ከኮቪድ ጋር ተያዘ በጣም ብዙ ዘገባዎችን ሰርተን ነበር መጀመሪያ ላይ በተለይ ደግሞ ወደ ሀገሪቷ መጀመሪያ ኬዞች የመጡ ጊዜና በመሃል ላይ ይህን ፎሎው አፕ ስናደርግ የተወሰነ ያህል ሰዓት እንደሚታወቀው ብዙ ሌሎች በላይ የመጡ ሌሎች ጉዳዮች ነበሩ የሀገሪቷን አቴንሽን ወይም ትኩረት የሳቡና ትንሽ ከዛ ዞር ብለን ነበርና አሁን ተመልሰን ባለፈው ሳምንት ይህን ጉዳይ ማየት ችለን ነበርና ከምን አንጻር ነው ይህን ዘገባ የሰራ ነው? ከኮቪድ-19 ሕክምና የዛኔ በምንዘግብበት ሰዓት በመንግስት ተቋማት ወይም በመንግስት ጤና ተቋማት ብቻ ሲሰጥ የነበረ አገልግሎት ነበር። ነገር ግን አሁን ግማሽ ዓመት ብሏል ሊሞላው ነው የግል ጤና ተቋማት መሰጠት ከተጀመረ ይህ አገልግሎት እና አገልግሎቱ ምን ይመስላል? የዋጋ ልዩነት ስንል ያው በመንግስት ተቋም በነፃ ነው፣ በግል ተቋማት ምን ይመስላል የሚለውንም ለማየት ሞክረን ነበር። አሁን እንግዲህ ባለፉት 6 ወራቶች እነዚህ ተቋማት ወደ 6 ደርሰዋል። 5ቱ አገልግሎት መስጠት ጀምሯል፣ 6ኛው በቅርብ የመጣ ነው። ከዚህም በተጨማሪም ደግሞ ተጠቃሚዎች ውስጥ ያላቸው ተሞክሮ ምን ይመስላል? የተሰጣቸው እንክብካቤ፣ የከፈሉት ብር ካለው ነባራዊ ሁኔታ ጋር አነጻጽሮ ለማውራት ወይም ለማየት እንዲያስችለን ነበር የሰራ ነው እና አሁን ተመልሰን የኮቪድ-19 ትሪትመንት ምን ይመስላል ሀገሪቷ ላይ የሚለውን ነገር ስናነሳ በጣም የጎሉ ነገሮች ነበሩ። በአንድ በኩል እነዚህ ኳረንቲን አይሶሌሽን ወይም ለይቶ ማቆያ የምንላቸው ቦታዎች ተዘግተዋል። በመንግስት በኩል ያሉት ጥቂት 5 የኮቪድ-19 ሕክምና የአገልግሎቶች ናቸው አዲስ አበባ ላይ ትክክል። ከዛ ጎን ለጎን ቁጥሮች ከቀን ወደ ቀን እየጨመሩ ነው። ከዛ በተለይ የጽኑ ህሙማን የሚገቡ ታካሚዎች ቁጥር እና የጽኑ ህሙማን ሕክምና አገልግሎት መስጠት ከሁሉም በላይ የሚከብደው ነው። ከአልጋም ከሜካኒካል ቬንትሌተር ከሚባለው ወይም አየር መተንፈስ እንግዲህ ሰው ሲያቅተው መጨረሻ ደረጃ ላይ የሚሰጠው አገልግሎት ማለት ነው። እና ከዛም በተጨማሪም ደግሞ የግል ተቋማት እዚህ አገልግሎት ላይ ገብተዋል። 6 ወር ሆኗቸዋል። ወደ 5 የሚሆኑ ተቋማቶች እየሰሩ ነው። እና የምንሰማቸው የክፍያ መጠኖች በጣም ከፍተኛ ናቸው። እና ይሄ ነገር እንዴት ነው ሊሆን የቻለው? እስከ 1.5 ሚሊዮን ብር እንደሚያስከፍሉ ነው የሰማነው። አንድ እንደውም ያነጋገርኩት የጤና ባለሙያ እስከ 2 ሚሊዮን ድረስ የከፈለ ሰው እንዳለና ክስ ላይ እንዳሉ ማስረድቶኛል። ከፍሎ ነው የከሰሰው? ይህንን ተጠይቀው ከህክምና ተቋሙ ጋር ክስ ላይ እንዳሉ አስረድቶኝ ነበረ። እና ይህንን ነገር በጥልቀት ለማየት ነበር የገባንበት። አንድ ያነጋገርኳት ወይም ለማግኘት የቻልኩት ታካሚ ከሁሉም በእርግጥ እንደ ሌሎቹ 1.5 ድረስ አልሄደችም። የእሷ ክፍያ በ130,000 ብር አካባቢ ተጠናቋል። ነገር ግን የእሷን ባክግራውንድ ወይም የእሷን አመጣጥ ደግሞ ስናየው በጣም እሱን ብር ቢሆን በጣም ትልቅ ብር ነው። የኑሮ ደረጃዋን እና የምታገኘውን ገቢ መጠን በምናይበት ጊዜ 130,000 በጣም ትልቅ ብር ነው ለእሷን ቢሆን እና በአንድ ቤት ውስጥ እንደ ቤት ሰራተኛ ተቀጥራ የምትሰራ ሴትዮ ናት። 60 ዓመቷ ነው እና ብዙ አመት ከ15 ዓመት በላይ ሰርታለች እዛ ቤት ውስጥ። እንደ ቤተሰብ ነው አንድ እዛ የቤተሰቡን አንድ አካል አንድ አባል ሳናገር የተረዳሁት እንደ ቤተሰብ ብዙ አመት አንድ ላይ ስለኖረች እንደ ቤተሰብ ነው የምትታየው። እና ልጁ ነው መጀመሪያ ታሞ የመጣው፣ ፖዚቲቭ ቴስት አደረገ። ነገር ግን አሲምፕቶማቲክ ወይም ምንም አይነት ምልክትም አያሳይም ነበር። ከዛ ከጥቂት ቀናቶች በኋላ እሷ ማሳል ጀመረች እና ከሁለት ቀን በኋላ በጣም በቃ መተንፈስም ቸገራት። ስለዚህ የረር ሆስፒታል ይዘዋት ሄዱ። የረር ሆስፒታል 3ኛ ሆስፒታል ነበር ይህንን አገልግሎት በግል ጤና ተቋም በኩል ፍቃድ ያገኘው እና እዛ ሲወስዱ መጀመሪያ የጠየቋቸው 90,000 ብር ዲፖዚት። 90,000 ብር መጀመሪያ ቅድመ ክፍያ ያስፈልጋል። ምክንያቱም የአልጋ ኦክሲጅን ደግሞ የእሷም ያነበረችበትም ደረጃ አለ፣ የመድኃኒቶች፣ የላብራቶሪ ቴስቶች፣ እነዚህን ሁሉ ነገር ልናደርግ ስለምንችል በኋላ ላይ መጀመሪያ ይሄን ቅድሚያ ዲፖዚት ተባሉ። 90,000 ብር ቤተሰቡ ለእሷ ዲፖዚት አደረገ። ገባች። 10 ቀን ነው የፈጀባት ያው ተሽሏት እስክትወጣ። በአስር ቀን ውስጥ ሙሉ ቀን የኦክሲጅን ድጋፍ ነበራት፣ የተለያዩ ምርመራዎች ነበሯት። ሌላው ይቅርና በተደጋጋሚም የኮቪድ ቴስት ተደርጎላታል።
ተሽሏት አላልቻላት የሚለውን ነገር ለማየትና ጨርሳ ህክምናዋን ጤናዋን ተመልሶ በመትወጣበት ጊዜ ከ90 ሺህ ብር በላይ ተጨማሪ 30 ሺህ ብር ክፍያ ማድረግ እንደነበረባቸው ተነግሯቸው 30 ሺህ ብሩን ማስከፍለው ጨርሰው ነው የወጡት ከ30 ሺህ ብር በላይ እና የሷ በጣም ለየት ያለ ሁኔታ ነው። በጣም ብዙ ኢትዮጵያውያን አፎርድ ወይም ከፍለው ሊታከሙ የማይችሉበት አጋጣሚ ነው። እንኳን ይቅርና በእንደዚህ አይነት የገቢ መጠን የሚተዳደር ሰው እናም ይሄ እንደዚህ አይነት ብዙ ተሞክሮች አሉ። የሷን አይነትም ባይሆን በጣም እነዚህ የግል ጤና ተቋማት ከፍተኛ ብር እየጠየቁ እንደሆነ የሚያሳይ አንቺ ከተቀጥሻት ግለሰብ በተጨማሪ ያን እንኳን ማቃቸው በአንዳንዶቹም በዝና አንዳንዶቹ ደግሞ በአካልም ማቃቸው ሰዎች ከግማሽ ሚሊዮን እስከ 1.5 ሚሊዮን ብር ከፍለው ህክምና ያገኙ ሰዎች አቃሉ በደንብ ህዝብ የሚያቃቸው ሰዎችና ብዙ ሰው የሚያቀው ነገር ሆናል። አሁን ወይ መሞት መምረጥ ነው ወይ ደግሞ ያን ሁሉ ብር ማውጣት ነው። ያን ሁሉ ብር ማውጣት አቅም ከሌለ ምንም አማራጭ የላቸውም። ቤታቸው ውስጥ ነው የሚቆዩት። መንግስት እንዳይከድ መንግስት ህክምና ቦታዎች ላይ ራሱ ዌቲንግ ሊስት ላይ ሰው አለ። ተጠባባቂ የሆኑ ስለሞሉ የህክምና መስጫዎቹ የሚጠብቁ ሰዎች አሉና ነገሮች በጣም ከባድ እየሆኑ እንደሆነ ያሳያል። ግን ያንን ስንል ደግሞ ከሆስፒታሎች ወይ ደግሞ ከህክምና መስጫ ምንድን ነው ቦታዎቹ ወይ ሆስፒታሎቹ አንግል ደግሞ ማየት ያለብን ሌላ ነገር አለ። በፊት ይሰሩት ከነበረው ወይ በፊት ያስፈልጋቸው ከነበሩት ነገሮች በጣም ብዙ ተጨማሪ ነገር ያስፈልጋቸዋል። የኮቪድ-19 ቫይረስ ተጠቂዎችን ለማከም የመሸፈኛዎች፣ እነዚህ የግል መከላከያዎች፣ ዲስኢንፌክት ማድረግ ወይ ደግሞ ቦታዎች ላይ የሚረጩ ጸረ ተዋሲያን አሉ እና ነገሩ ቶሎ ቶሎ ነው ደግሞ የሚቀያየሩት። ለምሳሌ የእጅ ጓንት ቶሎ ቶሎ መቀየር አለበት፣ እንደሌላው ሰው ረጅም ጊዜ አይቆይም። የፊት መሸፈኛ ፌሽል ያስፈልጋል፣ ሱት። እነዚህ ነገሮች በጣም ውድ እንደሆኑ ነው የሚነግሩን። ለምሳሌ አንድ ያናገርናቸው ሆስፒታል ሲልክ ሮድ የሚባል ወደ ሳር ቤት አካባቢ የሚገኝ ሆስፒታል ነው። እሱ ሆስፒታል ከተከፈተ ጥቂት ዓመታት የሆኑት አዲስ በቅርቡ የተከፈተ ሆስፒታል ነው እና ልክ የኮቪድ-19 ወደ ኢትዮጵያ ሲገባ እና የግል ሆስፒታሎችን ማሳተፍ ሲጀመር ሙሉ ለሙሉ ወደ ኮቪድ-19 ሕክምና መስጫነት ተቀይሯል። ይህ ሆስፒታል ወደ 100 የሚሆኑ አልጋዎች ያሉት ሲሆን እነሱ ሙሉ ለሙሉ የቀየራቸው በኮቪድ ለሚጠቁ ሰዎች ሕክምና መስጫ ነው። ከእንደገና ሕክምና ሰጥተው ወደ ቤታቸው እንዳይሄዱ የሜዲካል ስታፎች ወይ ደግሞ ሕክምና የሚሰጡት ባለሙያዎች አልጋ ይዘው ወይ ሆቴል ነው የሚያሳድራቸው እና 50 የሚሆኑት የጤና ባለሙያዎች አልጋ ይዞ ያሳድራል። በቀን 1600 ብር ነው የሚያወጣው ለአንድ የጤና ባለሙያ ማሳደሪያ። እና እነዚህ እንደዚህ አይነት ወጪዎች ሲደራረቡብን እንትን ይላል፣ በጣም ይበዛል ወጪያችን። ወጪያችን ከበዛ ደግሞ ያው መካካስ የሚችለው ገቢንም አብሮ ከፍ ለማድረግ ነውና ያንን ይሰጣሉ። ሌላ ለነሱ ከባድ ነገር ብለው የሚሉት የነበረው መንግስት የዋጋ ተመን አውጥቶ ነበረ ልክ የግል ሆስፒታሎችን ወደዚህ እንዲገቡ ሲፈቅድላቸው እና እዛ ላይ የወጣው የዋጋ ተመን ብዙ ይጎዳናል ይሉ ነበረ። ግን በስምምነት ከሚኒስትሪ ኦፍ ሄልዝ ወይ ደግሞ ከጤና ሚኒስቴር ጋር በመደራደር እንደምናውቀው ብዙ የዩኤን ስታፍ ወይ ሰራተኞች ራሳቸው ወይ ደግሞ የቤተሰብ አባላቸው በቫይረሱ ከተጠቃ ዩኤን ራሱ ነው ወስዶ የሚያሳክመው እና ከእነሱ ጋር የረጅም ጊዜ ስምምነት ተፈራርመዋል። ሌላ የቻይና ኤምባሲም ስታፎች ወይ ሰራተኞች እዛ ነው የሚታከሙት እና እነሱ የዋጋው ተመን እንዳይሰራ ከጤና ሚኒስቴር ጋር በመነጋገር ተስማምተው እነሱ ላይ የዋጋ ተመን አልነበረባቸውም። ለነገሩ የዋጋ ተመኑ ከሁለት ሳምንታት በፊት ወይ ከአንድ ሳምንት በፊት ተነስቷል። ግን እሱም እንደሌላ ችግር ያነሱ ነበረ። ሁለተኛ ሆስፒታል በደንብ የሚታወቀው አብሮት ከሲልክ ሮድ ጋር እንደዚህ አይነት አገልግሎት ሲሰጥ የነበረው ሀሌሉያ ሆስፒታል ነው። ሁለቱም ሆስፒታሎች ከ50-60 ሺህ ብር እስከ 200 ሺህ ብር ታካሚ ሲገባ ቅድሚያ የሚከፈል ገንዘብ ይቀበላሉ። ተቀብለው ከእንደገና ተጨማሪ የሚጠቀሟቸው ነገሮች ሲኖሩ ዋጋው እየተጨመረ ነው የሚሄደው እና ዋጋ የሚታወቀው መጨረሻ ላይ ታካሚው ተሽሎት ወይ ካልተሳካም ሲወጡ ሂሳብ ሲሰራ ነው ዋጋ የሚታወቀው እና ሌላኛው በዚህ በግል የኮቪድ
ቫይረስ ተጠቂዎችን የሚያከመው የሃሌሉያ ሆስፒታል ነው። ከተጀመረ ጀምሮ ወደ 300 የሚሆኑ ሰዎችን ህክምና የሰጠ ሆስፒታል ነውና እንደ አንድ ችግር የሚያነሱት እነዚህ የግል መጠበቂያ ፒፒ የሚባሉትን እጥረት እንደነበረት ሁሉም ቦታ ብዙ ወጪ እንዳለባቸው ይገልጻሉ። ሲልክ ሮድ በተወሰነ መልኩ ማግኔት አይቸገሩም ነበር። እነዚህ የሃሌሉያ ግን እነሱን ሶርስ ማድረግ ወይ ደግሞ ማግኔት በጣም ችግር እንደነበረባቸው ይጠቅሳሉ። ሌላ አሁን በጣም ተቸግረናል የሚሉት ነገር ልክ ወደ ሆስፒታሉ የሚመጡት ሰዎች ክሪቲካል ወይ ደግሞ ጽኑ ታማሚያን ነው የሚመጡትና እንደሌላ ትልቅ ችግር ነው የሚጠቅሱት። እነዚህ የግል ተቋማት ወደዚህ አገልግሎት ከመግባታቸው በፊት ይሄንን ነሰስቴት ወይም ይሄንን አገልግሎት እንዲኖር በግል ተቋሙ በኩል ከፍተኛ ፍላጎት ነበር ብለው አስረድተው ነበር የጤና ሚኒስቴር ተወካዮች፣ የውጭ ሀገር ዜጎች፣ የኤምባሲ ስታፎች፣ ከዛም ደግሞ በኢትዮጵያ ውስጥ ትራንዚት አድርገው ወይም በኢትዮጵያ አልፈው ወደ ሌላ ቦታ የሚሄዱና እዚህ ቴስት ሲደረጉ ውጤታቸው ፖዘቲቭ ወይም ኮቪድ እንዳለባቸው የተነገራቸው ሰዎች ወደ የመንግስት ተቋማት የጤና ተቋማት በሚሄዱበት ጊዜ አንፈልግም፣ ሌላ የግል ተቋም ከፍለን መጠቀም እንፈልጋለን የሚሉ ነበሩና ይህንንም ፍላጎት ሳቲስፋይ ወይም ከማዳረስ የተነሳ ሀሳብ ነበር ብለው አስረድተውኛል። ከዛ ጎን ለጎን ግን የግል ተቋማቶች በእንደዚህ አይነት ሰርቪስ ወይም በእንደዚህ አይነት አገልግሎት በሚገቡበት ጊዜ የተወሰኑ ድንጋጌዎች መኖር ነበረባቸውና በዚህም መሰረት መመሪያ ወጥቶ ነበር። መመሪያ የአሰራር ማኑዋል ማለት ነው። ይህ ማኑዋል ምን ምንን ነው የሚያየው? ይህ ስታንዳርድ ሜቶድ ኦፍ ኦፕሬሽን የሚባል ወይም ምን ነገሮች መሟላት አለባቸው እዚህ ተቋማት ላይ የሚለውን ነገር ያስቀምጣል። ከዛም ጎን ለጎን ደግሞ የዋጋ ተመን ቅድም ፋሲካ እንዳነሳሽው ያስቀምጣል። አሁን ይሄ ነገር በእርግጥ ተነስቷል። የዛሬ ሁለት ሳምንት ነው ያነሱት። ይሄም ሲነሳ በሱ የተተካ ሌላ አዲስ የአሰራር መመሪያ አለ። የዋጋ ተመኑን ግን ያነሳል። ከዛም በተጨማሪም ደግሞ ሙሉ የዋጋ ተመን ያነሳል። ከዛም ጎን ለጎን ደግሞ የአሰራር ሂደቱን ወይም የነበረውን ክራይቴሪያ ማሟላት የሚገባባቸውን ነገሮች በጣም ያቀላል። ለምሳሌ እንደ ምሳሌ አሁን ልጠቅስላችሁ የምችለው ቅድም ሲልክ ሮድ ሆስፒታል አንድ ዋጋውን ከፍ ከማድረግም አንጻር ሆቴል የሚያሳድራቸው ጤና ባለሙያዎች ነበር። ይሄም እንደ ግዴታ ነበር። ይህን አገልግሎት የሚሰጡ የጤና ባለሙያዎች የተለየ ቦታ እና ምግብ የሚያስፈልጋቸው ነገር የማሟላት ግዴታ ነበረበት። አሁን ተነስቷል። ከዛ ጎን ለጎን ደግሞ የኮቪድ-19 የሕክምና አገልግሎት የሚሰጥ የግል ተቋም ይህንን አገልግሎት በተለየ ህንፃ ማድረግ አለበት ወይም የተለየ መግቢያና መውጫ ያለው ነገር ለይቶ ከሬጉላር ሄልት ኬር ወይም መደበኛ የጤና አገልግሎት በተለየ የሚል የሚያስቀምጠው ነበረ። እሱንም ያነሳል። ምንድነው በመንግስትም በኩል ተስፋ የሚደረገው አሁን በሚቀጥሉት ሳምንታት ውስጥ በጣም ብዙ የጤና ተቋማት እንደሚቀላቀሉ ነው የሚጠብቁት። ምክንያቱም ይህን ነገሮች ማሟላት ስለከበዳቸው ነበር ብዙዎቹ መቀላቀል ያልቻሉት። የዋጋ ተመኑንም በምናነሳበት ጊዜ በብዛት የጤና ተቋማቶች የግል ጤና ተቋማቶች ስለሚሳተፉ ራሳቸው እርስ በርስ ባለው ፉክክር ወይም የትኛው ይሻለኛል የትኛው ሞር አፎርደብል ወይም እኔ በአቅሚ መታከም የምችልበት ነው የሚለው አማራጭ ስለሚኖር የዋጋ ተመኑ የሚሰራውን ስራ ይሄ ሊተካው ይችላል ብለው ያምናሉ። ከዛም አንድ መጨረሻ ላይ ሲያስረዱኝ የነበረው ነገር ምንድን ነው? የግል ተቋማትን በምንፈቅድበት ጊዜ እንዲበዙን በምናደርግበት ጊዜ በመንግስት በኩል ግን ያለውንም ካፓሲቲ ወይም ያለውንም አቅርቦት አጠናክረን ማከም እንችላለን በነፃ ማንም የሚለውን ነገርም በደንብ መርገጥ ፈልገን ነበር እሱ ላይ ብለዋል። እና አሁን ምንድን ነው የሚሉኝ፣ አሁን የዛሬ ሁለት ሳምንት ላይ ካያችሁ 13 ሰዎች የሜካኒካል ቬንትሌተር ወይም ፍላጎት ነበራቸው ግን ሁሉም ስለተያዙ በሰዓቱ ሞልቶ ነበር። ዌይቲንግ ወይም እየጠበቁ ነበረ። በአሁኑ ሰዓት ላይ ግን ያለው ሁኔታ ተሻሽሏል ነው የሚለው መንግስት፣ በመንግስት በኩል ያለው መግለጫም። ስለዚህ ሁለቱንም ጎን ለጎን በስርዓት ለማካሄድ እንዲመቸን ነው፣ አማራጮችንም ከማስቀመጥ አንጻር ነው የሚል አቋም ነው ያላቸው። እናንተም ካላችሁት በተጨማሪ እነዚህ የግል ተቋማት የኮቪድ ትሪትመንት ላይ መሳተፋቸውን
ብዙ የጤና ባለሙያዎች ይደግፉታል። ያው የታካም የተያዙ ቁጥር በጨመረ ቁጥር መንግስት ብቻውን እነዚህን መስራት አይችልም እና የግል ሆስፒታሎች መጠቃለላቸው ትልቅ ነው። ትልቅ እርዳታ ያረጋል ያ እና ያው ጋቨርንመንት ብቻውን እነዚህ ነገሮች መስራት አይችልም። ከዛ በተጨማሪም በመሃል ያለውን ክፍተት የህክምና ክፍተት ይሸፍናል ወይም እየቀነሰ ይመጣል ተብሎ ያስባሉ። ከዚህም በተጨማሪ ፈቃዱ ያው ትንሽ ቆይቶ ነው የተሰጠው ከጊዜው አንፃር እና ሌላም ደግሞ ማተኮር ያለባቸው ቦታዎች ላይ ከጥራትና ከተመጣጣኝ ዋጋ አንፃር ነው። ያው ኳሊቲ ጥራቱን በጨመረ ቁጥር ተመጣጣኝ ዋጋ መሆኑ በጣም ትልቅ ትኩረት መሰጠት አለበት ይላሉ። ያው ከ1% በታች ያለ ነው ህዝቡ እነዚህን ሰርቪሶች ወይም አገልግሎቶች አፎርድ ማድረግ የሚችለው እና መጠቀም የሚችለው። ስለዚህ እነዚህ ዋጋዎች በጣም መታየት አለባቸው ይላሉ።